አንዴ ዋይድ አድርገው መልሰውማ ይነቃቸውና አሜን ላስብላቸው እነሱን እኔ እንዴት አይነት ጊዜ ላይ እንደደረሰን እኮ አሁን ሰምተዋል። አደኛ ያለው መጪ ጊዜ ማለት ነው፣ እግዚአብሔር ማለት ነው፣ አብይ አህመድ ማለት ነው፣ ይገዛል ማለት ነው፣ ምርጫ ማለት ነው፣ ነብይ ይሆናል ማለት ነው፣ መጨረሻ ላይ 360 ማለት ነው፣ አሜን በሉ ማለት ነው። ንቀር ይሄ በጣም እኮ ነው የሚገርመው። አሁን ኢትዮጵያ በዚህ ደረጃ ትድረስ እንዳገር በጣም ያሳዝናል። በጣም ነው ተገናናት። እሱ ለዘላለም መሪ ነው የሚል ደግሞ ፈቶ የለቀቃቸው ኃይሎች አሉና አጫጭር ስለሆኑ አንድ ሁለቱን እንያቸው እና ኤርሚያስ አስተያየት ይስጥልን። ይርነቃቸው እስቲ በየተራ ምንድነው ፈቶ የለቀቃቸው ሰራዊቶቹን የዘላለም መሪ አሁን 2000 ይሄ ምርጫ ለሁለት ጊዜ ምርጫ የሚያሸነፈው ሁለት ጊዜ ምርጫ ማለት ነው። ለአምስት ዓመታት ሁለት ጊዜ ምርጫ የሚያሸነፈው ዶክተር አብይ ነው። እስከዛ ፖለቲካ ፓርቲዎች የፈለገ ነገር የሚናገሩበት ነገር ማንንም ለ10 ዓመት ምርጫ ኢትዮጵያ ጠቅላይ ሚኒስትር አድርጎ የሚገዛ ኩኩዩም አናመጣም፣ ጂንካም የለም፣ አሜሪካም የለም፣ አውሮፓም የለም። ጌታ ተናገረኝ ለ10 ዓመት ጠቅላይ ሚኒስትር በኢትዮጵያ ዶክተር አብይ ነው። አሜን በሉት። ይሄ ነገር ሲናገር ግን ነገም ስለሚታዩ በክላሽም ስለማንወርድ በጥይትም ስለማንመታ በእንደዚህ አርገን በጥፊም ገፍተ ማከለከል እንደማይችል የዳዊትና የሶሎሞን አገዛዝ ይሁት እግዚአብሔር ሶሎሞን እስከሚገዛ ድረስ ጸጥ አለው። ልክ ሶሎሞን ግራ ሲያጋባ ሶሎሞን ምን አስገባ ንቅቅ አድርገው ሳኦልምና ዳዊት ይሁት ሳኦል ግራ ሲያጋባ መጥፎ መንፈስ አድርገው አስገባበት። እግዚአብሔር ማን ያዘጋጀው? ዳዊት ያዘጋጀው። አይስሙ ሳኦል ሲያልቅ ዳዊት አለ፣ ዳዊት ሲያልቅ ሶሎሞን አለ። እግዚአብሔር በዘመናት ላይ ምን ያደርጋል? ምድርቱ የሚመራ ነገስታቶች ያዘጋጃል። አሜን ብሉት። አሜን። ባለፈው ጊዜ የኢትዮጵያ ይመራ ነበር እንደ ጠቅላይ ሚኒስትር መለስ ዜናዊ ሲሞት የሃይማኖት ደሳለኝ እሱም የእግዚአብሔር ጊዜ ነው። ሃይማኖት ደሳለኝ የእግዚአብሔር ጊዜ ነው። መለስ ዜናዊ የእግዚአብሔር ጊዜ ነው። አሁን ደግሞ ዶክተር አብይም የእግዚአብሔር ጊዜ ነው። የሚቀጥለው የሚመረጡት ደግሞ ኢትዮጵያ ጠቅላይ ሚኒስትር ሆኖ ደግሞ የእግዚአብሔር ጊዜ ነው። ሁላችን አሁን ይሄ መልእክቱን ማስተላለፈው አርፌ ማለት ነው። ወጪም ሳናበዛ ሰውም ሳንገል በጥይትም እርስ በርስ ሳንገል አንዱ ጎሳ ሳይጋጭ አንዱ ብሔር ሳይጋጭ ለ10 ዓመታት ዝም አሜን በሉ። ይሄ ኢየሱስ ነብይ ብርቱካን እውነተኛ የእግዚአብሔር ሰው ናት። በመጀመሪያው ቀን ስራውን ጀምሯል። ዓለም ዙሪያ በሙሉ ላላችሁ በሙሉ እኚህ ጠቅላይ ሚኒስተር የተመረጡት ራሱ እግዚአብሔር ነው የመረጣቸው፣ ራሱ እግዚአብሔር ነው የቀባቸው። በህዝብ ፍላጎትም የተሾሙ አይደሉም። ራሱ እግዚአብሔር ልክ እንደ ዳዊት የሾማቸው፣ ልክ እንደ ዳዊት የቀባቸው ታያላችሁ። እግዚአብሔር በሳቸው አልፎ በጣም ለአእምሮ የሚገርም የሚደንቅ እጅ በአፍ የሚያስጭን ታላላቅ ስራ እሰራለሁ አለኝ። ዝም ብዬ ወደዛ ፓርት ዞር ብዬ ባያም ማለት ነው። እኔ በአቅም ማውቀው ማለት ነው ዶክተር አብይ ብቻ ነው ማውቀው ኦርደሩን አላውቅም፣ ከታች ከላይ አላውቅም። አሁን ግን በጌታ መንፈስ እየሰማሁ ነው ያለው። እግዚአብሔር እንዲህ አለ፣ ዶክተር አብይ ነቢይ አደርጋለሁ አለኝ። ይሄን ሰምቻለሁ። ሃሌሉያ ያለ እንዲህ ነው። በውበቱ ብቻ አይደለም አለ። ከዚህ በኋላ በኢትዮጵያ ላይ እሱ የሚሾመው አለ። በተለይ ቦታ ይሄዳል አለ። አንድ ቦታ ነው ቃል ያወጣል አለ።
በዙሪያ በጣም ብዙ የምጸልዩ እናቶችና አባቶች አስቀምጣለሁ አለ። እሱ የማያውቁ ሰዎች እኔ አደራጃለሁ አለ። የሆነላችሁ ነገር አለኝ በመቶ ዓመት አንዴ ማይከሰት ጉዳይ ነው። በአዋጅ መጽደቅ ትርጉሙ ላይ ገባ ይችላል፣ ግን በመቶ ዓመት አንዴ የምትከሰት ነው። በዚህ ምድር ላይ በኢየሱስ ክርስቶስ ወንጌል የሚያምን ሰው ጠቅላይ ሚኒስትር ይሆናል ብሎ ያሰባል? ብራዘር ገና ስድባችን ሳይርቅ እግዚአብሔር ቤተ መንግሥቱን ይዞታል። መጤነህ ሰልባጅነህ ትንዴነህ አይደለ ምንም ተብለ በተነገረክ ምድር ላይ መሪ ሆነ መውጣት ይቻልሃል እንዴ? ነገር ግን መሪ ስትሆን መልሰ ራስህን ልትበላ ዘንዶ ሆነ አፍህን ትከፍታለህ እንዴ? ዘንዶ ሆነ ራስህ በጾም ጸሎት ታሟርታለህ። ተሰብስበክ ፕሮስፐሪቲ ነው የሚያምነው ትምህርት ነው እያልክ በየመንደሩ እየዞርክ ታወራለህ እንዴ? ለወንጌል ዋጋ ከፍያለሁ፣ ተደብድቤያለሁ፣ ታስሬያለሁ ብለህ የከፈልከው አንተ ያሳደግከው ልጅ ወደ ዙፋን ሲመጣ አጌንስቲም ትሰራለህ እንዴ? ብራዘር አንተ ክራይስት ስፒሪት ነው ያለብህ፣ ተቃዋሚ መንፈስ ነህ። ለእናንተ ለጠቅላይ ሚኒስትሩ ነው የማወራው። በዙሪያው የከበቡት በጠቅላላ ነገረው ስላለኝ ነው ለእናንተ የምነግራችሁ። በዙሪያ የከበቡ ግብጽ በለው፣ ሱዳን በለው፣ ኬንያ በለው፣ ሶማሌ በለው፣ ውስጥ በለው፣ ውጭ በለው፣ ዲያስፖራ በለው፣ የሀገር ውስጥ በለው፣ የፈለግከውን በለው። እግዚአብሔር እንደዚህ ይላል፣ ያስቀመጥኩህ እኔ ነኝ፣ አንዳቸውንም እንዳትፈራ ይላል እግዚአብሔር። አንዳቸውንም እንዳትፈራ ይላል እግዚአብሔር። ሰነብሊ ሊቀጥል የሚችለው ይገርማል። ሐዋሳ ገብርኤል የሚኖረው ትምህርት ይዞ አይደለም ቦታ ይዞ ነው። እኔ እግዚአብሔር የነገረኝ ቀን በጣም ነው የገረመኝ። ስለዚህ ቤተክርስቲያን ስፍራ መያዟ በጣም ኢምፖርታንት ነው። ዛሬ እንግዲህ ተፈቶ የተለቀቀው የሰማችሁት ነው። ዋናው ግን ራሱ አብይ አህመድ ራሱ አሁን ሌሎቹ ድንገት ሌላ ነገር ደግሞ የሚሉ ካሉ ማለት ሱኮ ምናምን የሚል ሌላ ዝባዝ እንዳይንበዛበዝ ማንም ሰው የለበትም ምናምን እንዳይል ራሱን አይታችሁታል። ራሱ ቆሞ ምን እያለ ነው? መመሪያ የሚሰጠው ማን እንደሆነ ራሱ እንዴት እንደዚህ አይነት መመሪያ እንደሚሰጥ ማለት አሰማርቶ ጠራ፣ ኦሪንቴሽን ሰጠ፣ ደጋግመን ተናግረናል። እነዚህን አሰማርቶ በዋና ጊዜያቸው ያው በጫማ ጥፊም የሚማታለ የፈለገውንም ያረጋል። እሱ እንደፈለጉ ያርጉ። እኔ ምን እዛ ውስጥ አልገባ። መመታት የፈለገ ሄዶ ይመታ መሆን የለ። ግን መመሪያ ሰጥቶ ያሰማራውና የኢትዮጵያ ፖለቲካ ወደ ምን አይነት አዘቅትና ቁልቁለት ውስጥ እየሄደ እንደሆነ እንዴት ሃይማኖት መደበላለቂያ እየሆነ እንደሆነ ተመልከቱት። እኔ ምን ማብቂያ ላይ ምንድነው መሰለ አሁን ስሰማ አንደኛው በተለይ ጀመሪያ ላይ በቃ ራሱ ምርጫ ቦርድ ነው እንዳየው ምርጫ ቦርድ ነው የሆነው። 10 ዓመታት ነው ይገዛል ያለው። ብርቱካን ሚደቅሳን ተክቷታል። በሃይማኖት ተቋማት በነገራችን ላይ በዚህ መልኩ በተለይ ምርጫ ቀስቀሳ ጊዜ እንዲህ አይነት ነገሮች ስትሰማ ናቀዋለን ህጉ ምን እንደሚል። ግን አንዴ ዋይድ አድርገው መልሰውማ ይነቃቸውና አሜን ላስብላቸው እነሱን እኔ እንዴት አይነት ጊዜ ላይ እንደደረስን እኮ አዘምተዋል። አደኛ ያለው መጪ ጊዜ ማለት ነው፣ እግዚአብሔር ማለት ነው፣ አብይ አህመድ ማለት ነው፣ ይገዛል ማለት ነው፣ ምርጫ ማለት ነው፣ ነብይ ይሆናል ማለት ነው፣ መጨረሻ ላይ 360 ማለት ነው፣ አሜን በሉ ማለት ነው። ንቀር ይሄ በጣም እኮ ነው የሚገርመው። አሁን ኢትዮጵያ በዚህ ደረጃ ትድረስ እንደ ሀገር በጣም ያሳዝናል። በጣም ነው Dealing with an attached entity can be like interacting with the power and influence of a religious, social, or political cult. These cults may look wonderful at first, but the reality is,
All they want from you is your obedience. Cults will often use trickery, manipulation, and mind control to win you over. They work by telling you how happy or successful you will be if you follow their guidance. They will hide the truth of who they really are and what they actually want. They will only make their hidden agendas known when they think you're ready. They will use coercion, guilt, character assassination, and even intimidation to keep you from leaving their influence. Entities do the same thing. They will lull you in with their promise of a better life, protection, strength, and security. Once inside and firmly attached, the game changes. What was once promised goes by the wayside. Where they once provided you with good positive thoughts and ideas, you are now filled with negative ones. They will tell you over and over again how awful you are, how unloved or how worthless you are. These negative tapes can keep playing in a never-ending loop over and over again in our heads. This is done to control you and keep you in a negative or altered emotional space. While this interaction may be detrimental to you, for them it's desirable. And the deeper, darker, and lower you go, and the longer they can keep you in this emotional place, the happier they are. Relief can only be experienced if we can manage to move the entity out of our space. This is when we can reestablish our sense of self. Many times an entity will not reveal its true motives when confronted. They will silence themselves and will not want to divulge its hidden agenda. In my mind, their silence says loud and clear that they're out for no good. It is not that they cannot tell you or don't know. They will blatantly say they are not going to tell you, even if their reply is through their deafening silence. It has also been my observation that all attached entities lie. They always try to make it appear as if they're looking out for you, even if what they're telling you is how bad you are, how good another drink would make you feel, or by providing you with guidance that ultimately is not in your best interest. In some instances, the communication an individual receives from their entity will tempt the person into doing things such as cheating, lying, stealing, or even worse. The entity may also tell the person how to get away with the misguided deed. It will often help the sufferer get out of trouble if caught in an act of indiscretion, and will provide them with more lies, deceptions, and excuses they can use. The entity will do whatever it takes to get both of them out of a jam. This can mislead the individual. They believe they're receiving good and helpful advice from their entity. From the sufferer's point of view, they never get caught, never get in trouble, and never have to take responsibility for their actions. To them, life is good, so why change? A lie, specifically if it will keep them out of trouble, is much easier than telling the truth and dealing with the consequences of the deeds. What they don't realize is that they're being deceived into believing that they have no choice but to be this way. They think lying, cheating, and being out of their integrity is their only option. This is their truth, their reality, even if it is severely distorted. If they only knew this is not their true self.